ሰላም እንዴት ናችሁ? ውድ ዘይስኬስ ፋሚሊ ቻናል ተከታታዮች ዛሬ የተለየ ቪዲዮ ይዤላችሁ አልመጣሁኝም። የወይባ ቪዲዮ ባለፈው አስገብቼላችሁ ነበር ካስታወሳችሁ። ያላያችሁ ሰዎች ካላችሁ ደግሞ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ወይም ደግሞ ይህን ቪዲዮ አይታችሁ ስጨርሱ ቪዲዮ ኢንድ ላይ ታገኙታላችሁ። ዛሬ ትንሽ ጉንፋን ይዞኛል፣ ድምፅ ወፈር ብሏል። ወደ ቪዲዮ ከመግባቴ በፊት ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ፣ የቤል በተንም ተጫኑትና ሁሌም ኖቲፊኬሽን እንዲደርሳችሁ አድርጉ። ባለፈው የቦለቅያውን ቪዲዮ ከዛ የቀጠለ አንዳንድ ማብራሪያ ነው የምሰጣችሁ። አሁን እዚህ ጋር የምትመለከቱት የሬቱን ግንድ እንዴት አድርገን እንደምንጨቀጭቀው ነው፣ ማለት ለቦለቅያው መጨረሻ ላይ ከላይ ለምንሸፍነው ማለት ነው። የሬቱን ግንድ ስንጨቀጭቅ ከበድ ባለ ነገር ማለት በመዶሻ ወይም ደግሞ በድንጋይ ብቻ ከበድ ባለ ነገር በደንብ ሊመታው በሚችል ነገር እንደዚህ እንደምትመለከቱት ስንጨቀጭቀዋለን። እኔ በድንጋይ ነው እየጨቀጨቅኩ ያለሁት። ቀጥሎ የምትመለከቱት ደግሞ የወይባውን እንጨት እንዴት አድርገን እንደምናጥበው ነው። ማለት ባለፈው እንደነገርኳችሁ አለማጠብ ይቻላል። ልክ እንደኔ ግን ያው ማጠብ የፈለገ ማለት ሲፈለጥ ቆሻሻ ይነካዋል ብሎ የፈራ የሸከከ ሰው ካለ ማጠብ ይቻላል። ስናጥበው ግን የተለየ አሳጠብ ሳይሆን ልክ እንደዚህ አጃክስ እናደርግና በሌላ ነገር እኔ ሞክሬ አላውቅም። ያው በአጃክስ ብዙ ጊዜ ማጥበው ኮርፍ አድርገን እንደዚህ እናጥበዋለን። ከዛ በንጹህ እናጠረዋለን። እንደዚሁ እሬቱንም እናጥበዋለን። እንደዚሁ እሬቱንም በንጹህ እናጠረዋለን። ያው ንጹህ ቦታ ላይ እናነጥፍና ላስቲክ ወይም ንጹህ እቃ ላይ እናጠፈጥፈዋል። እንዲደርቅ ማለት እርጥበት ከበዛበት እሳቱን እንዳያጠፋው። እንደዚህ ደረቅ ቦታ ላይ እና ቀጥዬ የምነግራችሁ ደግሞ ስለ ጀንዲው ነው። እዚህ ጋር እንደምትመለከቱት በሶስት አይነት ከለር አለኝ። ምናልባት ግሬው በቪዲዮ ላይ አስታውቅ ይችላል፣ ግን እዚህ መጀመሪያ ላይ ያለው ግሬ ነው። ቀጥሎ ያለው ሰውነት ከለር ወይም ቬጅ ነው። መጨረሻ ላይ ደግሞ ያለው ቡኒ ነው። ቡኒው የኔ ነው፣ አሁን የምሞቅበት ነው። ሁለቱን አምስት ገዝቻለሁኝ። ሰሞኑን ዘመዶቼ ደቡብ አካባቢ ይኖራሉ እና እነሱ ላኪልኝ ብለውኝ ለእነሱ ገዝቼው ነው እና ለእናንተም ላሳያችሁ ብዬ ነው። በሶስት አይነት ከለር እየሰሩት ነው አሁን ሱቆቹ የሚሸጡ ሰዎች። እንደምትመለከቱት ያው በዚፕ ነው ሶስቱም። ነገር ግን ከፈለጋችሁ እጅጌ ሙሉ ያለው መጥቷል አዲስ። እኔ ስለማይመቸኝ ወይም ደግሞ ያው ዘመዶቼም በዚህኛው ስለፈለጉት ነው እነዚህም ብቻ የገዛሁት። ያው በጣም ምቹ መሆኑን ባለፈውም ነግሬያችኋለሁኝ። ውስጡ ከፋይ ነው፣ አይቀዘቅዝም። መጀመሪያ ስታስገቡት ብዙ ነገር ደራርቡብኝ አይልም፣ ጭሱ አይወጣም። በጣም ምቹ ነው ለመሞቅ። ይህን ገዝታችሁ መሞቅ ትችላላችሁ። ምናልባት የሚታወቀው አሁን ኮምቦልቻ እና ደሴ አካባቢ ብቻ ነው ማለት የሚሰራው። አዲስ አበባም እስካሁን የገባ አይመስለኝም። ማለት ብዙ ቪዲዮዎችን ዩቲዩብ ላይ አይቻለሁኝ፣ ብዙዎቹ እየተጠቀሙ ያሉት በብርድ ልብስ ነው እስካሁን ድረስ። ቀላል ነው፣ በጣም ምቹ ነው ማለት ፋብሪኩ ወይም ጨርቁ ወይም የሚሰራበት ማቴሪያል ሁሉም አካባቢ ይገኛል። ምናልባት የመኪና ወንበሮች የሚሰሩበት ማቴሪያል እንደሆነ ገብቶኛል። አሁን እነሱን በሜትር ገዝቶ ታፒሴሪዎች፣ እነዚህ የመኪና ወንበር የሚሰሩ ልጆች ጋር ወስዶ ማሰራት ይቻላል። ማለት ከኔ ቪዲዮ ምስሉ ውሰዱና ስለ ሜትሩ ደግሞ ስነግራችሁ ጠቅላላ የሚፈጀው
የጨርቅ ወይም የማቴሪያሉ መጠን 3 ሜትር ሲሆን ከተሰፋ በኋላ ግን ከኮፍያው ጀምረን እስከ እግሩ ድረስ እንለካው ቁመቱ 2 ሜትር ይሆናል። በጣም ይመቻል። ይሄንኛውን ተጠቃሙ። ቤታችሁም ማለት አካባቢያችሁ ላይ ማቴሪያሉን ገዝታችሁ አዛችሁ መጠቀም ትችላላችሁ። ወይም ደግሞ እንደነገርኳችሁ ደሴና ኮምቦልቻ አለ። ኖርማሊ ይሄንን የምገዛው ደሴ ነው። ደሴ አለ መጋረጃ ቤቶች ውስጥ ይሸጣል ማለት ነው። እንኳን ማቃ አንድ ቦታ ነው። ኮምቦልቻም አለ። ኮምቦልቻ ያለው ግን ማቴሪያሉ ለየት ይላል። ኮፍያም ደግሞ የለውም መሰለኝ። ለነገሩ የገዙ ሰዎች ናቸው የነገሩኝ። ያው ሞርኔ ደሴ ነው ማቀው። ብዙ ጊዜ ለሁሉም ለሰውም ለጓደኞችም ለራሴም ለእህቴም ስገዛ ደሴ እየሄድኩ ነው የምገዛው። እናንተም ይህን ገዝታችሁ መጠቀም ትችላላችሁ። ራሳችሁን ጠብቁ። ወይባ መሞቅ ትልቅ ጥቅም እንዳለው ነግሬያችኋለሁኝ። እጅግ በጣም አሪፍ ነገር ነው ለሰውነት፣ ለቆዳ ጤንነት፣ ለፊት ጥራት፣ ለማህፀን፣ ለወገብ፣ ለብርድ በሽታ፣ ለውፍረት በተለይ ወልዳችሁ ሲሆን ጥሩ ነው። እንደውም እንደ ግዴታ ሁሉ መያዝ ያለበት ነገር ነው። ቪዲዮውን እንደምትወዱት ተስፋ አደርጋለሁኝ። አብራችሁ ስለነበራችሁ አመሰግናለሁ።